بزي فيديو لاي يمنايو uses of chemical reaction ويمدمو اي chemical ازاق بروت تكموشن نايلن لمسالي عندو كا chemical ازاق بروت تكموش وست با لوكال يميسارو باهلاو يمتا توشن مايتن شلالن سلازي با كباهلاو يمتا توشن لمسالي تقلان بتاويد با chemical reaction اما كانينات تسارتو يميمتا نو مالاتنو سلازي تلاو يقباو توشن تاتاكمو مشارشالا ይህንን ባህላዊ የጣላ መጣጥም ማዘጋጀት ይችላል ማለት ነው ስለዚህ ኬሚካል ሪአክሽን በህይወታችን ውስጥ በጣም ብዙ አይነት ጥቅም የሚሰጥ ነው ማለት ነው ሶ የመጀመሪያውን ጥቅም ስናይ ሲንተሲስ ኦፍ አሞኒያ ወይም ደግሞ የአሞኒያ ውህደትን አፈጣጠር በደንብ አድርገን እናያለን ማለት ነው ስለዚህ ሃይድሮጅንና ናይትሮጅንን በመጠቀም አሞኒያ መስራት ይቻላል ኬሚካላዊ ፎርሙላውን በመጠቀም ሰዓት በዚህ ሁኔታ የሚካሄድ ነው ማለት ነው ይሄ አሁን እዚህ ጋር ካያችሁት ሃይድሮጅንም ጋዝ ነው ናይትሮጅንም ጋዝ ነው አሞኒያም መጨረሻ ላይ ጋዝ ነው የሚሰጣችሁ ማለት ነው ስለዚህ የአሞኒያ ጋዝን መስራት እንችላለን ይሄ የአሞኒያ ጋዝ ደግሞ በጣም ብዙ አይነት ጥቅሞች አሉት ስለዚህ የአሞኒያ ጋዝ አሞኒየም ናይትሬት የሚባለውን ፈልቲራይዘር ወይም ደግሞ ማዳበሪያ ለመስራት ከመንጠቀምበት ግብአት ውስጥ አንዱ ነው ማለት ነው ስለዚህ ማዳበሪያ እንደዚህ አይነት ማዳበሪያዎችን ለመስራት እንጠቀምበታለን ማለት ነው ከዛ በተጨማሪ ደግሞ አሚዩኔሽንስ ወይም ደግሞ ጥይቶችን ለመስራት እንደዚህ አይነት የጥይት ግብአቶችን ለመስራት ይጠቅማና ማለት ነው ስለዚህ ከፍተኛ የመቀጣጠል አቅም ስላለው የጥይት ውስጥ ያሉ ተቀጣጣይ ነገሮችን ለመስራት እንጠቀምበታለን ማለት ነው ሶ ሲንተሲስ ኦፍ አሞኒያ አንዱ የኬሚካል ሪአክሽን ጥቅሙን ማየት ይኖርባችኋል ሌላኛው ደግሞ ኮምበሽን ኦፍ ሃይድሮጅን ነው ስለዚህ የሃይድሮጅን መቀጣጠል እንለው እንችላለን ስለዚህ ሃይድሮጅን ጋዝ ኤንድ ኦክሲጅን ኮምባይንስ ቱ ፕሮዲዩስ ሊኩዊድ ዋተር ነው ስለዚህ እንደምታውቀው እንግዲህ ፈሳሽ የሆነ ውሃ ለመስጠት ወይም ደግሞ ለማምረት የሃይድሮጅን ጋዝና የኦክሲጅን ጋዝ ሁለቱን በማጣመር መስራት ይችላሉ ማለት ነው ኬሚካላዊ ፎርሙላቸውን በመጠቀም ሰዓት ይሄንን ይመስላል so 2H2O plus O2 ይሰጣል 2H2O ነው እዚህ ጋር የሚለን ስለዚህ የመጀመሪያው ሁለቱ ኦክሲጅንና ሃይድሮጅን ጋዝ ናቸው ከዛ ወተር ደግሞ እዚህ ጋር እንደምታዩት በሊኩዊድ ወይም በፈሳሽ መልክ የሚመጣው so L የሚለው ሊኩዊድ ነው G የሚለው ደግሞ በጋዝ ፎርም መሆናቸውን የሚያሳይ ነው so ሶስተኛው ጥቅማቸው ደግሞ combustion of methane ነው ወይም ደግሞ hydrocarbons የምንለው ነው ስለዚህ የሚቴንን መቀጣጠል ወይም ደግሞ መስራት በኬሚካል ሪአክሽን ማካሄድ እንችላለን so methane gas and then oxygen gas combine exothermically to produce a carbon dioxide gas and water vapor ነው ማለት ስለዚህ ሃይድሮጅን ጋዝ እና ኦክሲጅን ጋዝን በማጣመር ፈሳሽ የሆነ ውሃን መስራት ይቻላል ማለት ነው so መጨረሻ ላይ ግን ውሃው የሚመጣው በቬፐር ወይም ደግሞ በትነት መልክ መሆኑን ማሳየት ይቻላል ማለት ነው ስለዚህ ሁሉም እዚህ ጋር ካያችኋቸው ጋዝ ናቸው የሁሉም በሪአክታንት በፕሮዳክትም ሳይድ በኩል ያሉት ሁሉም ነገሮች በጋዝ መልክ ነው ስለዚህ መጨረሻ ላይ ወተሩን እናገኘ በቬፐር ወይም ደግሞ በትነት መልክ የሆነ ዋን ማግኔት እንችላለን ማለት ነው ከዚህም በተጨማሪ እንግዲህ ሚቴን በጣም ብዙ ጥቅሞችም አሉት ማለት ነው አንደኛው ለፓወር ሲስተም እንጠቀመው ይችላል ምግብ ለማብሰል እንጠቀምበት እንችላለን ስለዚህ ሚቴን ጋዝ በዛ ወይም መጠቀም ይቻላል ማለት ነው ስለዚህ እነዚህ ሁሉ በኬሚካል ሪአክሽን ውስጥ የምናገኛቸው ጥቅሞች ናቸው ማለት ነው አራተኛው ደግሞ ፎቶሲንተሲስ ወይም ደግሞ ብርሃን አስተጻምሮ የምንለው ነው ብርሃን አስተጻምሮ የምንለው እጽዋቶች ምግባቸውን ለማዘጋጀት የሚሄዱበትን ፕሮሰስ የሚያሳይ ነገር ነው ስለዚህ እንግዲህ እዚህ ጋር ብታዩት ብርሃን አስተጻምሮ ላይ የምናገኛቸው ትልቁ ነገር ምንድነው እጽዋቶች ካርቦን ዳይኦክሳይድን እና ወተርን በመጠቀም ወይም ውሃን በመጠቀም ኦክሲጅንን እና ግሉኮስን ወይም ደግሞ ካርቦሃይድሬት የምንለውን ምግብ ያመርታሉ ማለት ነው ስለዚህ ኦክሲጅንን ለኛ ይሰጡናል በተጨማሪ ደግሞ ምግብንም በግሉኮስ መልክም በማምረት ለራሳቸውም ለኛም እንዲሆን አድርገው መስራት ይችላሉ ማለት ነው ስለዚህ ፎቶሲንተሲስ የምንለው የኬሚካል ሪአክሽን አንዱ ከፍተኛ የሆነ ጥቅም ያለው ነገር ነው ማለት ነው የሚሆነው ስለዚህ መጨረሻው ላይ እዚህ ጋር ካያችሁት ኬሚካል ፎርሙላው የነ ይመስላል so 6CO2 በጋዝ መልክ ነው ያለው ካርቦን ዳይኦክሳይድ በጋዝ መልክ ነው ውሃ እዚህ ጋር ደግሞ የምትጠቀሙት ውሃ አለ ማለት ነው ከዛ ይሄንን ወደ ኦክሲጅንና ወደ ግሉኮስ ሰጥናል so ግሉኮስን በመጠቀምበት ሰዓት ግሉኮስ ፎርሙ ምንድነው ማለት ነው aqueous ወይም ደግሞ ውሃው ይንላል በውሃ የሚሟሟ dissolved in water መሆኑን ያሳያል aqueous ካለ aqueous ከሚለው ፓርት መውሰድ ይችላልሽ aqueous ማለት ደግሞ ውሃዊ ወይም ደግሞ በውሃ የሚሟሟ ነገር መሆኑን ለማሳየት ሲፈልግ aqueous ይባላል g ከሆነ ደግሞ በጋዝ ፎርም መሆኑን ያሳያል l ከሆነ ደግሞ በሊኩዊድ ፎርም መሆኑን ያሳያል ማለት ነው ስለዚህ ይሄንን መውሰድ ይችላልላችሁ ለፀሐይ ብርሃን እንደምታዩት እንግዲህ እጽዋቶች ውሃንና ካርቦን ዳይኦክሳይድን በመጠቀም የብርሃን ላይትን በመጠቀም ወደ ኦክሲጅንና ካርቦሃይድሬት ወይም ደግሞ ግሉኮስ ወደምንለው ነገር ወደ ማምረት ውስጥ ይገባሉ ማለት ነው ሶ ይሄ አንዱ የኬሚካል ሪአክሽን ጥቅም ነው ሌላኛው ሲንተሲስ ኦፍ ሰልፈሪክ አሲድ ሪአክሽን ነው ስለዚህ የሰልፈሪክ አሲድ አጸግብሮት ውህድን ማየት እንችላለን ስለዚህ ሰልፈሪክ አሲድን ለማግኘት ሰልፈርን ኦክሲጅንንና ውሃን አንድ ላይ በማዋሃድ ሰልፈሪክ አሲድን ማግኘት ይቻላል ማለት ነው ስለዚህ ኬሚካል ሪአክሽኑን በዚህ ወይ መጻፍ ይችላል ስለዚህ ሰልፈር በሶሊድ መልክ ነው የነበረው ከዛ በተጨማሪ ደግሞ ኦክሲጅን በጋዝ መልክ አለ ከዚህም በተጨማሪ ደግሞ ወተር ወይም ውሃ ደግሞ በሊኩዊድ መልክ ነበር እንደዚሁም መጨረሻ ላይ ደግሞ aqueous የምንለው ወይም ደግሞ በሙሙት መልክ ደግሞ ሰልፈሪክ አሲድን በውሃ የሚሟሟ ሰልፈሪክ አሲድን ማግኘት እንችላለን ማለት ነው ስለዚህ እነዚህ ነገሮችን በመጠቀም
synthesis of sulfuric acid reaction ወይም ደግሞ የሰልፈሪክ አሲድ አጽግብሮት ውህድን መፍጠር እንችላለን ማለት ነው። ሰልፈሪክ አሲድን በመተውበት ሰዓት በጣም ከፍተኛ የሆነ ጥቅም የሚሰጥ ነው ማለት ነው። አንደኛው የፎስፌት ፈልትራይዘር ወይም ደግሞ ፎስፌት የምንለው የማዳበሪያ አይነት ለመስራት እንጠቀምበታለን ማለት ነው። ከዛ ደግሞ ማቅለሚያ ወይም ደግሞ ዳይ ለመስራት እንጠቀምበታለን። ልክ እንደዚህ አይነት የማቅለሚያ ግብአቶች መስራት እንጠቀማለን። ከዛ በተጨማሪ ደግሞ ካር ባትሪ ወይም ደግሞ የመኪና ባትሪ ውስጥም ሰልፈሪክ አሲድን በመጠቀም የመኪና ባትሪ አገልግሎት እንዲሰጥ ማድረግ እንችላለን ማለት ነው። ስለዚህ እነዚህ ሁሉ ምንድናቸው ማለት ነው? የራሱ የሆነ ጥቅሞችን የሚሰጡ ነገሮች መሆናቸውን በደንብ ያሳየናል ማለት ነው። እዚህ ጋር አንድ ጥያቄ አለን። ዊች ዋን ኢዝ ዘ ሪአክሽን ኦፍ ፎቶሲንተሲስ ይለናል። ስለዚህ የብርሃን አስተጻምሮ አጸግብሮት የትኛው ነው ይለናል። ስለዚህ አራት ምርጫዎች አሉ። ስለዚህ የመጀመሪያው ሲኤች ፎር ፕላስ ቱ ኦቱ ይሰጣል። ሲኦ ቱ ፕላስ ቱ ኤች ቱ ይለናል። ሁለተኛ ደግሞ ቱ ኤስ ፕላስ ስሪ ኦቱ ፕላስ ቱ ኤች ቱ ይሰጣል። ቱ ኤች ቱ ኤስ ኦ ፎር ይለናል። ሶስተኛው ሲ 6CO2 plus 6H2 ይሰጣል። 6O2 plus C6H12O6 ይለናል። ከዚያ የመጨረሻው CH2 plus N2 ይሰጣል 2NH3 ይለናል። ስለዚህ መልሱ ሲ ነው የሚሆነው። አሁን እዚህ ጋር ሁላችሁንም ብታች የመጀመሪያው የምን ሪያክሽን ነው ብለናል? የሚቴን ነው። ስለዚህ የመጀመሪያው ሲንተሲስ ኦፍ ሚቴን የሚለውን በደንብ አይተናል። ሁለተኛው ደግሞ የሰልፈሪክ አሲድ ሪያክሽን መሆኑን አይተናል ማለት ነው። ሶስተኛው ግን የፎቶሲንተሲስ ነው ማለት ነው። ሶ ፎቶሲንተሲስ ላይ ካርቦን ዳይኦክሳይድን እና ወተርን በመጠቀም ምንን የሚሰሩበት ነው ማለት ነው? እጽዋቶች ኦክሲጅንን እና ግሉኮስን ወይም ደግሞ ካርቦሃይድሬትን የሚያመርቱበት ሂደት መሆኑን አይተናል። ከዛ የመጨረሻው ደግሞ የሲንተሲስ ኦፍ አሞኒያ ወይም ደግሞ ለማዳበሪያ የምንጠቀማቸው አይነት ነገሮችን የምንሰራበት ሂደት መሆኑን አይተናል ማለት ነው።